አሁን ባለበት ሁኔታ ራሳችንን ማጠልን አንችልም ፋኖ የትም አይደርስ ኢን ዘ ሚን ታይም ደግሞ መንግስትም የትም አይደርስ የተፋጠጠ ሁኔታ ላይ አንዱ አንዱን ሊያሸንፍ የማይችልበት ሁኔታ ላይ ነው ያለው ይሄን ደግሞ መቼ ነው ያየነው ከትግራይ በትግራይ ጦርነት ጊዜ አይተነዋል የዚህ ውጤቱ ደግሞ ምንድነው አገረንም ማፍረስ ሪጅኑንም ማፍረስ ነው ስለዚህ ፋኖ በጣም ብዙ አቺቭመንት አሳይቷል ግን ብዙ ይቀረዋል ለዛ ደግሞ ሪሊ ይሄንን ፋኖን አትንኩብን የሚሉ ትንሽ ቀውስም ያረጋቸው ሰዎች አሉ እንዲሁም ፋኖን በምንም አይነት መልኩ እየደገፍ እንኳን ከነቀፍከው ያማራ ጣላትነት የሚሉ ትንሽ ነው በየቦታው የፈሉ ኃይሎች አሉና ያ ለፋኖም ለኢትዮጵያም ለአማራም ጎጂ ነው የሚላቁ ጥሩ ወደሱ ወደ ዝርዝሩ መጣለ ምክንያቱም ገለታው ምድል ያገኝ ስለሚገባው በዚህ ጉዳይ ምናልባት ቀደም የረሳነው አንድ ነጥብ አለ እንዳትረሱላችሁምና ገለታው መስታት ተሰጣለሱ ላይ ፋኖም ሌላ ረሰ ጉዳያችንም ስለሆነ አንዱ ዶክተር ዮናስ ሚቹዋሊ ሃርቲንግ ስቴልሜት ላይ ደርሷል የሚል አንድምታ ያለው ነው መሰለኝ ቀደም የተናገርከው የማይሸናነፉበት ደረጃ ላይ አሁን ባለው ሁኔታ ያልከው እሱን ያዝልኝና እንመጣበታለን ድምጽ አልባው ጅምላ ጨራሽ መሳሪያም አለ እንዳረሰው ይሄ ረሃብና ቸነፈር ማለት ነው ድምጽ አልባ ነው በጥይት ካለቀው የተረፈው ህዝባችን በተለይ በአማራውና በከፊል በአማራና በትግራይ ክልል ላይ literally ረሃብ ወይም ፋሚን ደርሶ ህዝብ ያለቀ ነው ያለው ለዚህም ትላንትና የቻናል ፎር ቃለ ምልልስ በእንግሊዘኛው አይቻለሁ እዛ ላይ ለምሳሌ አቶ ጌታቸው ዲፕሎማቲክ በሆነ ቋንቋ ህዝብ የተርበዋል ለማለት የሌላ ሰው ፍቃድ ያስፈልገኝም ብሏል ወደኛ ወደ አማርኛ ሲቀየር እየተራበ ያለው ህዝብ እኔ ነኝማ እኮ ክልሉንም ማስተዳደር ነኝ ህዝቡም ያለቀ ነው ያለው ያለቀ ያለው ደግሞ በረሃብ ነው የሚል አስቀምጧል ገለታውም ያየው ስለሚመስለኝ እሱንም እንዳንረሳው የራቡ መሄድም ጻልባው መሳሪያንም እንድጨምሩበት ነው ገለታው ዳንተ አይ ቲንክ አሁን የሰጠኝ የላክልኝ ርዕስ ላይ ስለ አገር ህልውና አደጋ የሚል ነገር ቃል ጠቅሰሃልና አንድ ነገር አስብ ነበር መቼም መንግስት መፍረስ የሀገር ህልውና አደጋ አይደለም መንግስት ሊፈርስ ይችላል መንግስት ይሄዳል መንግስት ይመጣል አንድ ሀገር የአገራዊ ህልውናው አደጋ ውስጥ ነው የሚያስብሉ የተወሰኑ በጣም በጣም መሰረታዊ ጉዳዮች ያሉ ይመስለኛል አንዱ የሶሻል ካፒታል መፍረስ ነው ማህበራዊ ሀብት መናድ ኢቫፖሬት ማድረግ ትረስት ኢቫፖሬት ማድረግ አብሮ የሚያኖር ኔትወርክ መበጣጠስ አለመተማመን በተለይ በብሔር ወይ በሃይማኖት ላይ የተንተራሰ ሲሆን ያ ሀገር እየፈረሰ ሀገረ መንግስት እንደገና የማቆም ምንድን ነው እንግዲህ መንግስት ፈርሶ እኮ ሌላ መንግስት የማቋቋም ፕሮባቢሊቲያችን ከፍተኛ ከሆነ ሀገረ መንግስት ህልውና ላይ አይወድቅ መንግስት ነው የሚፈርሰው መንግስት ይፈርሳል ሀገር ይቀጥላል ስለዚህ በኢትዮጵያ ሁኔታ አንዱ አሳሳቢ ነገር ይሄ ማህበራዊ ሀብታችን መበጣጠሱ ነው እርስ በርስ ያለው ኔትወርክ እያደር በዚህ በተለይ በአብይ ዘመን መተማመን በከፍተኛ ሁኔታ ኢቫፖሬት አድርጓል እና ይሄ አንሰርቴኒቲ በሀገራችን ላይ ያለው የነገተ ነገር በጣም ሁላችንን እንቅልፍ እንዲነሳን ያደረገው ነገር አንዱ ይሄ ነው ሁለተኛው የለህቁ ክፍፍል ነው ፋክሽኑ በጣም እየሰፋ ነው አንዳንድ ጥናቶችን አይቻለሁ እና በየጊዜው እየጨመረ የለህቁ ክፍፍል እየጨመረ ነው የሚሄደው ይሄም መንግስት ጥለን መንግስት ለመመስረት ያለን አቅም ዝቅተኛ እንዲሆን ያደርገዋል በዚህ መካከለ ሀገረ መንግስት አደጋ ይታያል ሲቪል ዋርና ረሃብ አሁን ያነሳው አሁን ይሄ የርስ በርስ ጦርነት ቅጥ የሌለው የርስ በርስ ጦርነት ሲሆን የማይያዝ ሲሆን ማለት ነው ለምሳሌ ኦሮሚያ አካባቢ ለብቻው አለ እዛ ደቡብ የተጀመረ አለ በየክልሉ አለ የትግራይንም ሁኔታ ስታይ የትግራይ ሁኔታ እንደዚህ እኮ አይቀጥልም እኮ ትግራይ እኮ እኔ ብዙ ሰው አሁን የፕሪቶሪያው ስምምነት ሰላም አመጣ ምናምን ይላሉ አይደለም የትግራይን ዝምታ ትግራይ ህወሓትን ዝም ያደረገው ኤግዞስት ስለደረገ ስለደከመ ነው በጦርነት አሁን ያለው ጥያቄ ለምሳሌ ይሄ የረሃቡ ጥያቄ ውስጥ ያለው ምንም አይነት የፖለቲካ ሶሉሽን እንኳን አልተሰጠም እኮ ከትግራይ ጋር ያለው እንትን ከተኩስ አቁም ስምምነት አልፎ እኮ ዲያሎግ የለም ፖለቲካ ዲያሎግ የለም መዋቅራዊ ጉዳዮች ላይ ውይይት የለም የለም አሁን ይሄ ረሃቡ ብሶቱ እያደር ወደ ተቃውሞ ያድጋል
እና ቀስ ይያለ እሱም ወደ አንድ ተጨማሪ ስጋት ነው የሚሆነው በየክልሉ እንዳለው እና ይሄም ራሱ አገረ መንግስታችን መንግስት ጥለን መንግስት የመተካቱ ነገር ላይ ምክንያቶች ፋኖን ለመደገፍ ማለት ነው ፋኖነትና በተለይ አማራ ክልል ስናይ የሚያማልሉ ነገሮች አሉት ፋኖ ከሚያማልሉት ነገሮች አንዱ ምንድነው በአጭር ጊዜ ውስጥ የሚያስመዘግባቸው ድሎች አሁን ስታዩ ከፍተኛ ህዝባዊ ድጋፍ ስላለው ነው ዲሲፕሊኑ መንግስትን አሸንፎት ነው ያየነው ባለፉት ጊዜያት ውስጥ አሁን የትኛው አመጽ ለትግል የወጣ ታጣቂ ኃይል ነው ባንክ የሚተው በሌላ ዓለም ውስጥ ማለት ነው ባንክ አሁን አይተውም እኔ ተወልጄ ባደኩባት ከተማ ውስጥ ሰሳማ ፋኖች በቃ ዘበኛ ቀጥሮ ባንክ ያስጠብቁ ነበር እንደዚህ አይነት ዲሲፕሊን ብዙውን ማርኳል የዛ አካባቢ ትግል እንዲያድግ ካደረገው ውስጥ አንዱ ይሄ ነው ከዛ ባሻገር ደግሞ መንግስት ግፍ ይፈጽማል በየጊዜው አሁን ተመልከቱ ባለፈው ጊዜ የአረጋ ማን ነው የበፊቱ የዶክተር ይልቃልን ካቢኔ ታግሎ ባህር ዳር ድረስ ገብቶ አባረረ የአማራ ህዝብ እንብኝ ማለቱን አሳየ ከዚህ በኋላ እኮ መንግስት ቢያንስ ትንሽ እኮ ነገር ትንሽ አለ አይደለም ትንሽ ኮምፕሮማይዝ አድርጎ ኑ እንመካከርና የጋራ ኢንትሪም ጋቨርንመንት ነገር ወይ እናቋቁም ምናምን እኮ አይደለም ያለው የባሰ በካፓሲቲውም በአቅሙ የባሰ ሰው ይሄንን ሰውዬ በየምርጫ ላይ ስለተሳተፈው አዲስ አበባ በነበርኩበት ጊዜ አይቻቸዋለሁኛ አሁን አራቱ አረጋ ከበደን በምርጫው ጊዜ ማለት ነው ባለፈው በጣም በብዙ ኢትዮጵያውያን ዘንድ ጥሩ ስም የሌላቸው ሰው አንጥተው ሆን ብሎ ያንን ህዝብ ይገፉታል ሌላ የባሰ አስተዳደር ያመጡበታል እና ይሄ ግፍ የበለጠ ህዝብ ህብረተሰቡ እንዲታገል ፋኖ ጆይን እንዲያደርግ አድርጎታል ስለዚህ በአጠቃላይ ፋኖ የህዝብ ንቅናቄ ሆኗል የህዝብ ትግል ሆኗል ይሄ ትግል ደግሞ በየጊዜው መደቡን እያሰፋ ነው የመጣው እንግዲህ በወራት ውስጥ በጣም ብዙ ለውጦች ላይታዩ ይችላሉ ነገር ግን ከተራመደው ርምጃ አንጻር እኔ እጅግ ከፍተኛ ውጤት ያስመዘገበ ነው ብዬ ነው የፖለቲካል የሚሉት አሁን ለምሳሌ ዶክተር ዮናስ ፖለቲካል እንቅስቃሴ እኮ ምንለው ጥያቄዎቹ ናቸው ኮዙ እኮ ነው ትልቁ ፖለቲካ ምለው ለኔ የፋኖ የተነሳበት ኮዝ ማለት ያ ኮዝ ነው የፖለቲካ ኢሹ የሚባለው ይሄ ሮድ ማፕ ምንለው ነገር እኔ አሁን ፋኖ ብቻውን ለብቻው መድረስ አለበት ብዬ አላስብም ሞገስ ዶክተር ዮናስ እሱ አደገኛ ነገር አለው እንዳለ አቃለው የተዘጋጀ ዶክመንት ያው ወደኋላ ታሪካችን የህወሓትን ስንመለከት ለምሳሌ ህወሓት በትግሉ ጊዜ በጣም ብዙ የታገልኩት እኔ ነኝ የሚል መንግስትን በማፍረስ ጊዜ ማለትም የደርግ መንግስት በማፍረሱ ላይ አንበሳው ድርሻ የኔ ነው ብሎ እንዲሰማው እንዲህ አይነት ስሜት እንዲሰማው አድርጓል ስርዓት በመትከሉም ጊዜ ደግሞ ህገ መንግስት በመጻፉም ጊዜ አንበሳው ድርሻ የኔ ነው ስለዚህ በኢኮኖሚውም የአንበሳ ድርሻ ይገባኛል የስርዓት ጠባቂነቱ የሱ ስርዓት ጠባቂነት ስሜቱ ከሌሎቹ እንዲያይል አድርጓልና እንዲህ አይነቱ ነገር እንዳይደገም ፋኖ አሁን ኢሚዲየትሊ ማድረግ ያለበት ሆሪዞንታል የሆነ የጎንዮሽ ግንኙነት በመፍጠር አሊያንስ መፍጠር ነው ያ ነው የመጀመሪያው ስራ አሊያንስ ከተፈጠረ በኋላ ነው ሮድ ማፕ መምጣት ያለበት አንድ ላይ የሚሰራ ሮድ ማፕ የራሱ ግን ያስፈልገውም ወይ ነው ኢንተርናል የራሱ የፋኖ ለብቻ ምክንያቱም ሆሪዞንታል የጋራ ይኖራል የራሱ ለብቻ አይቀድምም ወይ አለው እኮ ፋኖ እሱንም አለው የራሱንም የሚታገልበት እንትን አለ ሁሉን ኤክስፖዝ ላይ ያደርግ ይችላል ይሄ ተቋም ለምሳሌ አንድ ጊዜ ዶክተር ዮናስ ሲናገር እኮ በአገር ደረጃ አስተዋውሳለሁኝ እኛ ብዙ ጊዜ እንተቸ ነበረው አብይ አህመድን ሮድ ማፕ የለውም ነበር ምንለው ሮድ ማፕ የለውም ስንል ምንድን ነበር የሚሉን ዶክተር ዮናስ ለጥንቃቄ ተገቢ ነው እንደውም ያንን አለማድረጉ ጥበብ ነው ይሉ ነበረ እንደ ሀገር ማለት ነው አሁን እኔ ያንን አልቀበልም ያ እንደ ሀገር የሚመራ እንትን ሚስጥር ሊያደርገው አይችልም ዶክተር አብይ የሚናገራቸውን እኮ እነዛ የፍቅር ያላቸውን ሁለት ሶስት ፓርቲ በቃል ያለው የፌደራል ስርዓቱ ይስተካከል ያለውን የተናገረውን ያንን በጽሁፍ አቅርበው ሮድ ማፕ አድርገው ነው እኮ አዲስም ነገር እኮ አይደለም ያ ጥበብ ከሆነ በተለይ እንደ ፋኖ እንዲህ አይነት ሴንሲቲቭ ትግሎች ላይ ሁሉን ኤክስፖዝ ላይ ያደርግ ይችላል ኢትዮጵያን የሚመለከተው የሽግግር ጉዳይ ላይ ግን አሊያንስ ከፈጠረ በኋላ አብሮ ተባብሮ መጻፍ ነው ያለበት አማራጭ ዶክመንቶች ግን ፕሮዲውስ ተደርገዋል ስለዚህ በዚህ ደረጃ መታየት ያለበት ነው የሚመስለኝ የፋኖን ትግል በተመለከተ አብይ ስልጣን ላይ በመጣበት ጊዜ በቂ ድጋፍ ነበረው ለውጥ ማድረግ ቢፈልግ ኖሮ የሚለው ምኞት ነው እንጂ ሪያሊቲ አይደለም ሰው የሚለው ምንድነው አትመለከትም ወይ አዲስ አበባ እኮ ስንት ሚሊዮን ህዝብ ወጥቶ ነው ሆይ ያለው ጎንደር አትመለከትም ያንን ያህል ህዝብ እኮ ነው ወጥቶ አጨብጭቦ የተቀበለው
ወደ ኦሮማቴ ደግሞ ያንን ያህል ህዝብ ነው እኮ ወጥቶ የተቀበለው ትግሬ ሄድን ዘ ሴም ቲንግ እኮ ነው ይስ ያ ሁሉ እነት ነው የትግራይ ህዝብ ይፈልግ የነበረው ግን ከለውጡ አማራ ህዝብ ከሚፈልገው ጋር እንዳልነበረ የትግራይ ህዝብ ስቲል በፌደሬሽኑ ነበር ኢንትረስቱ በቲፒኤልኤፍ እስከተመረደ ድረስ አማራ ውስጥ የተለየ ኢንትረስት ነበር ኦሮሞ ውስጥ ስትገባ ደግሞ እንደ ከፌደራል ግማሹ የፌደራሊስቱን ኃይል በመጠበቅ በመጠቀም ነው ግማሹ ደግሞ የምንድነው የኦሮሞማን እንዲሁም የበለጠ አሁን ካለንበትም የበለጠ ገፍተን እንሂድ የሚል ነው አንደኛ የሰው ድጋፍ በሰለብ ለፖለቲካ ለውጥ ማለት ነው የሰው ድጋፍ በሰላማዊ ሰልፍ አይወሰንም የፖለቲካ ለውጥ የሚመጣው በፖለቲካ መድረክ ነው የፖለቲካ ለውጥ የሚመጣው በፖለቲካል ኮአሊሽን እና በፖለቲካል ፓወር ቤዝ ነው ኦሮሞ የተደራጀ ነበር ፌደራሊስት ሲስተሙን በጣም ይፈልግ ነበር ኢትዮጵያኒስት የሚለውና አሁን አቶ ገለታው የፈለገው አይነት ሪፎርም ሊያመጣ የሚችለው ግን ምንም አይነት የፖለቲካል ፕላትፎርም አልነበረውም ሰላማዊ ሰልፍ ከመውጣትና ከመኞት በስተቀር ያ ከሪያሊቲው ጋር የተለያየ ነው አሁንም የምናየው በአማራ ውስጥ ኤግዛክትሊ ያንን ነው አማራው በደብረበት ግፍ ሰቆቃ ጭፍጨፋ ተነሳ ከጥግስ ከጥግስ ለተነሳ መንግስት ሊያቆመው አልቻለም ግን አሁን የያዘው ቅድም አቶ ገለታው ሲናገር ለምሳሌ የእስክንድርን ምንድነው ስንን መንደሻችን አማራ መድረሻችን ኢትዮጵያዊ ነው እኮ ያለው ነው one of the most meaningless if not the stupid thing I've ever heard in politics መንደሻችን አማራ ነው በመንልበት ግዜ ራሱ አማራ ኢንትረስቱ ምንድነው የተለያየ ኢንትረስት ያለው ነው አማራ ራሱ ገና ኮንሰንሰስ ዲቨሎፕ አልደረገም መድረሻችን ኢትዮጵያዊ ነው ሲሉ ምን ማለታቸው ነው እና እስክንድርና ሻለቃ የሚፈልጉት ኢትዮጵያና ኦላ የሚፈልገው ኢትዮጵያ ቲፒኤልኤፍና የሶማሌ ህዝብ የሚፈልገው ኢትዮጵያ ምንድነው ተብለን እስተነጋግረን እናቃለን ወይ ያ አንዱ ትልቁ ችግራችን ያ ነው ሁለተኛ ነገር ደግሞ እኔ በጣም ይጎዳዋል ለምለው የፋኖ ነገር ፋኖ ማኒፌስቶ አለው አንበል የለው አራት አምስት ማኒፌስቶዎች አሉ አንድ ጊዜ እንዲሁም ማን ነው ሻለቃ አንው ኢንጂነር ምናምን የሚል ሰው ያለ ኢንጂነር ይልካል ፋኖ አለው እንዲሁም ገዛሪ ሁለት ታመት የተጻፈ ነው ብሎ አቀረበ መጨረሻ ላይ ነው እስካሁን ሊያወጡት አልፈልጉም ማለት መጨረሻ ላይ ያ ነገር ሲወጣ ምንድነው መሳቂያ ነበር ፋኖ የሚል እንኳን ወርድ ውስጥ አልነበረ ያ ሁሉ ከፋኖ ከመነሳቱ ከሁለት አመት በፊት የኢትዮጵያን የፖለቲካል አሰስመንት ሲቹዌሽናል አሰስመንት የምትለውን በእንግሊዝኛ እንዲህ ደረጃ ላይ ነው ያለ ነው ከዛ በኋላ ዳይናሚክሱ ፖለቲካው ተቀይሮ አዲስ ዓለም ውስጥ ባለንበት ጊዜ ፋኖ ትልቁ ተጫዋች በሆነበት ጊዜ የምንም አይነት ያንን ሪፍሌክት የሚያደርግ አይደለም አሁንም ፕሊስ ፋኖ ማኒፌስቶ አለው አንበል ምክንያቱም የተለያየ ፋኖች ናቸው የተለያየ አመለካከና እንዴ ማን ከደው ነገር እኮ እስክንድርን ከጎጃም አባረውት ነው ወሎ የገባው ከወሎ እኮ ተባረው ነው አሁን ሸዋ ያለው የጎጃም እኮ ፋኖ በጽሁፍ ነው ማስተጋቂያ የሰጠው አድበ ተቀመጥ ተባረረ የሚለው ነገር ፋክቹዋል የሆኑ ነገሮች ላይ ኢንተርቪን ስለማረክ ተባረረ የሚለው ነገር ቦልድ ስለሚሆን ዞሮ ዞሮ ግን ዲስአግሪመንቶች ነበሩ ኢንተርናል ቀደም ሁላችንም እንስማማበት ገለታውም አስቀምጧል ተካከን አለመግባባቶች አሉ ግን ተባረረው ነው የሄደው የሚለው ነገር ፋክቹዋል ማስረጃ ስለሚያስፈልገው ዴድላይን እኮ ሰጥተውት ማስተጋቂያ ሰጥተውታል በጽሁፍ ኢን ፐብሊክ ዲስሚኔትድ በሆነ ለሱም ለዛ ማነው ማን ነው ስሙ ቀፋን እነሱ ለሚመሩት ይሄ የፋን የአማራ ህብረ ኃይልና የእንትና የጎጃም ውስጥ የፋኖ እዝ አለ ከኛ ጋር አብራችሁ የምትሰሩ ከሆነ ዌልንድ ጉድ ዊ ዌልካም ዩ ለብቻችን እንሰራለን እያላችሁ የምትችሉ ከሆነ ግን እንደዛ ጎጃም ውስጥ መነቃነቅ አትችሉም ብሎ ማስጠንቀቂያ ተሰጣቸው ከዛ በኋላ ነው ወደ ደሴ ወደ ወሎ የገባው ወሎም ደግሞ የደረሰበት ሪያክሽን ምንድን ነው we welcome you and the refugee ንቀመጥ እንተቀመሃለን እንተቀበላለን እንፕሮቴክት እናደርጋለን
ግን ፖለቲካ ውስጥ ገብተህ እንትን የምታደርገን ከሆነ ዩር ናት ዌልካም የተባለው ስለዚህ እንዴት አድርገን ነው ፋኖች አንድ ናቸው የምንለው ፋኖች ለያየ መልከታለው ራፕ አፕ እንድናረግ የኔን ጥያቄ ማጥርሳ በመጨረሻው እንደይጋ ውስጥ አንደራደርም የሚለውስ ፖለቲካ ነው ወይ ምክንያቱም ገለታው እየተበከን ስለሆነ እኩል ፋት ውስጥ እሱ ቆማ ይሄ ይሄ ነው አንደኛው ሌላው ትልቁ የፋኖ ችግር ውስጡ በኢን ፕሪንሲፕል አንደራደርም እንዲሁም ኢን ፕሪንሲፕል ድርድር አንፈልግም አዲስ አበባ እንገባለን የሚል ኃይል አለ ሁለተኛ ከአብይ ጋር አይደለም እንደራደረው የሚል ኃይል አለ ሶስተኛ የስ ድርድር ኢን ፕሪንሲፕል እንቀበላለን ኮንዲሽኖችን እስከተሟሉ ድረስ ይላል ግን ኮንዲሽኖቹ ምን እንደሆነ ያቀረበ ኃይል የለም አማራም ያስፈልገው በአሁኑ ጊዜ በመጀመሪያ እንዴት አድርጎ ነው አማራ ውስጥ ያለውን ልዩነት አጥብቦ አንድ መድረክ ላይ ሳይቆም ኦሮሞንና ሶማሌን ማን ነው አፋርንና ጋምቤላን አሰባስቤ ወደፊት አብረን እንሂድ የምትለው አሁን አቶ ገለታው ዋና የሚያስፈልገው እሱ ነው የሚለው ጋር እንዴት አድርጎ ነው የሚሄደው አማራ ውስጥ ለውስጥ ተስማምቶ አንድ አጀንዳ ፈጥሮ ይሄ ነው መደራደር ስንል ይሄ ነው አለ መደራደር ስንል ይሄ ነው የምንፈልገው መንግስት መገልበጥ ነው ወይንም ደግሞ ስርዓተ መንግስቱን መቀየር ነው የሚል ነገር ሳይኖር እንዴት አድርገህ ነው ከሌሎች ጋር አንተን የምትለው ጥሩ በዚህ ላይ ወደሚቀጥለው መሻገር ስላለብን ነው ታይም ሰዓታችንም እየሄደ ስለሆነ እንዳሳጥረላችሁ ምናልባት አንድ ነገር ግልጽ ለገለታው ከመሄድ በፊት ባጭሩ ግልጽ ለማድረግ የአማራ ጉዳይ ኮዝ ላይ ብዙ ሰዎች አሁን እየተግባቡ ይመስለኛል እዚህ ቤትም በደንብ እየተግባባችሁ ይመስላል ኮዙ ላይ ሰውሱ ችግር ያለበት አይመስለኝም ግልጽ መሆን ስላለበት ሁለተኛ ደግሞ በስትራቴጂም ቢሆን ራሱ በሰላማዊ ትግልና በትጥቅ ትግል ላይም ቢሆን አሁን እንደው የሚጀምረው አይደለም ብዙ ድንጋይ የሚወረወርበት የለም ችግር የለውም የሚልም ነገር አለ ተጠቃቀን ችግሮች ቢኖሩም በግብ ላይም ቢሆን ሶስት ነገሮች ስለሆነ ኮዝ አለ አካሄድ አለ ግብ አለ ግብ ላይም ቢሆን አርቲኩሌት አለመደረጉ ኢንዲጌም ብለ ዶክተር ሪዮናስ አሁን ደጋግማ ያስቀመጥኩ እንዳለ ሆኖ ግን ግብም ቢሆን እዚህም እዛም ኤክስትራክት የምናደርጋቸው ነገሮች አሉ ቅድምም ገለታው የሚያስቀመጠልን ነገር አለ እና ይህን ግልጽ ማድረግ ስለሚያስፈልግ ልናገር ብዬ ነው ገለታ ወደ ትብብሩ ከመሄዳችን በፊት በተነሱት ነገሮች ላይ ባጭሩ ሪፍሌክት አድርግና ይህን ክፍል በዛ እንዝጋ። እሺ አመሰግናለሁ። ትንሽ ዶክተር ዮናስ ያነሷቸው አንዳንድ ቃላት ምናልባት እንደው ፋኖንም ኢንካሬጅ የሚያደርገው አልመሰለኝም። ያለው ነባራዊ ሁኔታም እንደዛ አይደለም። እኔ ስለ ፋኖ ማቀው ማለቴ ነው ችግሮች የሉም አላ አይደለም። ነገር ግን በዚህ ደረጃ እንደዚህ የተዳከማ አድርጎ ማቅረብ ተገቢ አይመስለኝም። በመጀመሪያ ደረጃ የአማራ ህዝብ ትግል ነው ፋኖ ለኔ። እንግዲህ ከሁሉ በላይ አሁን ስለ መንግስት አቅም የፋኖ ራስን ማወቅ ስለሚባለው የፋኖን አቅም እና አጠቃላይ ሀገራዊ ሁኔታውን ማየት ሲባል በመጀመሪያ ደረጃ መንግስት አቅሙ የመንግስት አቅም ምንድን ነው? ሶርሱ ምንድን ነው? ያቅሙ ምንጭ ምንድን ነው? የአንድ መንግስት አቅም ምንጭ ምንድን ነው ስንል ህዝብ እንግዲህ ሌጂቲሜሲ ነው ምንለው ማለት ነው፣ ቅቡልነት ማለት ነው። ህብረተሰብ እየከዳው የሄደ መንግስት ከየአቅጣጫው፣ አማራ ብቻ እኮ አይደለም እኮ ቅድም ሆሊስቲክ ነው አፕሮቻችን መሆን ያለበት ያልነው፣ የኢትዮጵያ ህዝብ አንቅሮ ነው የተፋው። በሲስተሙ ውስጥ ራሱ ከባድ ግጭት ነው ያለው። መንግስት ባለስልጣናት ውስጥ እየሆነ ያለውን ታውቃላችሁ። ባለስልጣናት ፓስፖርታቸውን ተነጥቀው ነው ያሉት። አቶ ታዬ ደንዳ ነገ ምን እንደሚሆንም አይታወቅም እዛው መንግስት ውስጥ። እና በዚህ ደረጃ የተዳከመ መንግስት ነው ይሄ። ይህን የተዳከመ ነው ለማናናቅ አይደለም፣ ለማናናቅ ሳይሆን በገዛ እጁ ህዝባዊ ድጋፍ ስላጣ አቅም የሌለው መንግስት ነው። ወደ ፋኖ ስንመጣ የአደረጃጀት የአንዳንድ ችግሮች ሊኖሩ ይችላሉ፣ ግን አቅሙ ህዝብ ነው መሰረቱ። ቅድም ያነሳቸው አንድ አምስት እንትኖች የአማራ ጥያቄ ያልናቸው ሌሎች አንዳንዶቹ ብቻዬ ናቸው ለብቻዬ ሊሆናሉ ብሎ ያሰባቸው፣ ሌሎቹ ደግሞ አብዛኞቹ የሁሉም የኢትዮጵያ ጥያቄ የሆኑት የሽግግር ጥያቄ የሆኑት እነዛ ናቸው ኮዞቹ ቅድም ያልካቸው ሁላችንም የሚያስማሙ። ከዚህ የተነሳ ህዝባዊ አቅም ህዝባዊ ድጋፍ አለው። ይህንን ድጋፍ በአግባቡ መጠቀም ላይ ክሪቲሲዝም ተገቢ ነው፣ ጥሩ መጥፎ ነው። አሁን ለምሳሌ ማኒፌስቶ የለውም የፖለቲካ ድርጅት አይደለም እኮ ፋኖ። ፋኖ የፖለቲካ ድርጅት አይደለም፣ የመታወቅ አለበት። ፋኖ ስትራግል ነው፣ አርምድ ስትራግል ነው፣ ሊብሬሽን ፍሮንት ነው።
ግን የዛ የዛ አይነት ቁመና ያለው አደረጃጀት ዶክመንት ያስፈልጋል ጥያቄ የለው ያን ዶክመንት በሰላ ሁኔታ ያዩ መተቸት ጥሩ ነው ግን የለው ማይባል ማለው ስለላለው ማለት ያለው ላይ አስተያየት መስጠት ጥሩ ነው የዚህ ይልናለህ ትልቅልናለህ እኔ ፋኖ እንትን አይደለሁም ባለፈው እንዳል ነው አለ ስላልክ ነው አዎ አይ ባለፈውም እኮ አየሁት ያሉት ዶክመንት አለ ስርጾ አይደለም እሱን አስተያየት መስጠት አስተያየት መስጠት አንቀጽ ባንቀጽ ጥሩ ነው ማለት ነው ማናው ግን የለውም ማለት ግን ትንሽ ዲስካሬጅ ያረጋል አሉ ብዙ ዶክመንት እንትራ አይሆንም የማንትራል ሁላችንም እናቀው ግዜን አልወስድብም መልሳለሁ if you claim it you have to back it የሚባል principle ስላለ ፋኖ ወከላል መጣህም የፋኖ ተወካይም አይደለህም እሱና ጋለኝ but once you claim it you have to back it አለ ከተባለ መኖሩን ተመለከተን ነው የትኬት እንደሚገኝ ነው እሱን ነው ማለት የፈለገው መሰለኝ ዶክተር ዮናስ እንግዲህ ይሄንን የፋኖ አመራሮችን መጠየቅ ነው እንግዲህ ወይ ለምን ነው ፐብሊክሊ ሼር አላለ ታዲያ አለ ለምን ትላላን እኔ አቃለሁ እኔ አቃለሁ እንዳላቃለሁ አይቼዋለሁኝ በቂ የሆኑ ትንታኔዎች አሉት የነስክንድርም ይሄ አሁን አማራ መነሻችን መድረሻችንም ኢትዮጵያናት የሚለው በጣም ሃይሊ ኮንሰፕቹዋል የሆነ ቃል በጣም ራስን ብቻ ያላየ ወቅቱ ገፍቶት በማንነት ላይ ያሰባሰበው ነገር ግን ኢትዮጵያን ያረሳ እንት ነው ይሄን አርቲኩሌት ማድረግ እና ምንድነው አንዳንድ ጊዜ ምንድነው ውስጣችን እንዳይቀበለው አድርገን ከተነሳን እናጣጥለዋለን ነገር ግን ይሄንን ደግሞ በበጎ ሊና ካየ ነው ደግሞ በጣም ማራኪ ሊሆን ሊታየን ይችላልና መጀመሪያ እንደ ልባችን ነው የሚመስለኝ እንግዲህ በአጠቃላይ ግን የህዝብ ድጋፍ ስላለው ፋኖ የሚሊተሪ ከእንትኑም ከአደረጃጀቱም እየጨመረ መምጣቱን ስናይ አሁን ያለበትን ደግሞ በተለይ ወደ አንድ እዝ የመምጣቱ እንቅስቃሴም ስናይ ተስፋ ሰጪ እንቅስቃሴ በየጊዜው እየታየነ ያለው ይሄንን ኢንካሬጅ ማድረግ ያለብን ይመስለኛል ግን ኢምፖርታንቱ ነገር ለኔ የመጨረሻው ወሳኙ ነገር የአሊያንስ ጉዳይ በየቦታው ካሉ እንቅስቃሴዎች ጋር መገናኘት ነው ይሄንን ነው ማበረታታት ያለብን አዎ ወደዛው እንግባ ሆነ ያለች 30 ደቂቃ ስለሱ ስለሆነ እናወራ ወደዛም ላደረደራችሁ ስለሆነ ስላቆየውት ነው ግን አንድ ጥያቄ ጠይቄ ያለው እንደዛ ቆን ረጅም ጊዜ ላንተ ልስ አልደረደርም ያልከው አሷና አልደረደርም የሚለው ነገር እንዴ አንድ የጸና እምነት አለኝ በጣም የጸና እምነት ከማን ጋር ይስማማ አይስማማ እኔ ግድ የለኝም ድርድር የፖለቲካ መሰረት ነው አልደረደርም አይባልም የድርድሩ አጀንዳዎች ላይ ነው ጥንቃቄ መደረግ ያለው አጀንዳዎቹ የህብረተሰብን ትግል አሳልፎ የማይሰጡ አጀንዳዎች መሆናቸው ላይ ነው ጥንቃቄ አሉ እነሱ እኔ እኮ ስለ የራሴን እኮ ነገር ነው የተናገርኩ ያለሁት ዶክተር ዮናስ ይሄንን ታምናለህ ወይ ስላለኝ በድርድር አልደራደር ማለት ፖለቲካ ነው ወይ ብለህ ታምናለህ ወይ አይደለም የጠየከኝ ወገስ እኔ ራሴን ቆጥቼ ነው የተናገርኩ ስለነፋን ነው ሳይሆን አጠቃላይ እኔ ራሴ ፖለቲክስ ኢን ፖለቲክስ ሁሉ ጊዜም ለድርድር ክፍት ነው ስልጣን ይዘህም እኮ ነው ስልጣን ይዘህ ሁሉ ለድርድር ክፍት መሆን አለብህ ምንድነው አጀንዳው ነው ለምሳሌ በዚህ ሰዓት አብይ አህመድ ስልጣን ላይ እንዲኖር አልፈልግም እሚል ኃይል እሱ መውረድ አለበት የችግር ሁሉ ምንጭ ነው የዶክተር አብይ ነው ቲም አብይ ነው ያለ ሰው ይሄን የድርድር አጀንዳ አድርጎ እኮ ነው ማቅረብ ያለበት ድርድር ላይ ሲቀርብ አንተ ስልጣን መልቀቅ አለብህ የሀገሩ ዋና ችግር አንተ ነህ ብሎ የድርድሩ አጀንዳ ነው ወሳኝ ለኔ እንጂ ድርድር አንፈልግም ብሎ ፖለቲክስ የለም ለኔ ማለቴ ነው ለኔ ይሄ በትራዲሽናችን ውስጥ በኢትዮጵያ ፖለቲካ ውስጥ ሁሉ ጊዜም ቢሆን መለመድ ያለበት ስልጣን የሚያዘ ኃይል እኔ በጣም ማረሰው አንድ እንትን አለ ምናልባት ዶክተር ዮናስም የበለጠ ያቁት ይሆናል ቤልጅየም ውስጥ ስንት አመት በፊት አንድ ጊዜ በፓርቲዎቹ በእንትን ተጣሉ በመቀመጫ በወንበር በፎርሙላ ተጣልተው መንግስት ፈረሰ ታስታውሱ እንደሆነ መንግስት ፈረሰ እና ንጉሱ ኬርቴከር አቋቋሙ በዛ ጊዜ ይሄንን የመንግስት መፍረስ ችግር እንትን ለመቋቋም ምንድነው አስቸኳይ ጊዜ አዋጅ አላወጀችም ቤልጅየም መንግስት ፈርሶ እኮ ነው ምንድነው ኬርቴከር ብቻ ተቋቋሞ እነሱ እንደገና ተነጋግረው አመት ነው ሁለት አመት ተዘጋ ተመልሰው መጥተው በመቀመጫ ፎርሙላ ተስማምተናል ብለው እንደገና መንግስት ተመሰረተና ድርድር ወደ ቫዮለንስ ሳይሄድ ነው እንደው ከሄደም በኋላ ድርድር ነው መውጫው ስለዚህ አጀንዳው ላይ ነው የህብረተሰብን ትግል አሳልፎ የማይሰጥ አጀንዳ ለምሳሌ በድርድር ህዝቡ የሚፈራው ምንድን ነው በድርድር ስም ስልጣን ትንሽ ልስጣችሁ ወይም ገንዘብ ልስጣችሁ ብሎ እንትኔን አሳልፎ ይሰጣል
تقلينا سالفة يعني ميل سقاط نو يبزو سو سقاط مثلاً زالت النكاية كما درجنا نجلا در هول جزيم كفت مون ياللبتي أجاشر تيجي على لندن ريجي قال تيجي كاشونا بودا بجرشان أنا أجاشر كدكتور يوناس ليجيم دكتور يوناس تقل بتفترو evolve يا رجال لميهرو يتي نوم تقل evolve يا رجع يتشاشا لنا نميهرو يدق نميهرو لنا يفان نوم تقل كثنا سبب جزيم جمرو اسكاهون كايينو evolution هسا يمو يا أماري نوصل لتاونو هيدت بهيدت يزقمة لوت يا متعلنا فير نووي عهون باللو بنبرو جزيوس لالفو سدس سمن سبات وراتوست إيفولف على الرقم موي ميل عند تيجي باتشرو عند تيجي كانوا باند ريكا لقلتهم بزاو لقلتهم لقمو راسو عندي علونا بليلاون ديت تمنا فانو راسو عندي علونا وليلاو ولا تبى بروم كنا كم يداشون بفيت راسو عندي علونا بليلاون دنا زاوجين ديت لتايي خلال ميل نو سواجاتشر تيجي نتيجي كواشو دكتور يوناس باند ريكا كزاو رجلتا أجر يفرس أشبال لشبت جزيلة لينورو يميتشلو إدغتن نالو إثلاعينه لأنك إياك إيمان دنو بتلاقي بفانو لا يمان سامن دنو أهون بعلن بتوني تا من دست كل أبص ليارج ميتشل بتوني تا بعلب بتوني تا لاي إن الذهن دروتش دي بوليتيكا جندا شو مكرز أشو part of the evolve يا درجاتي متير بتسلونا يا كدمي أمس سترت على البر إنه يميلونا يكرتشين إن هاي second I think أتو قلتها وك من دونه فانو manifest على لو يميلونا در فتصم تكلاي دللا لما دونه تكلاي دللا مملو على كقوته يا سكندر يا وجو داي تنبنا بربجلي manifest على أسفل لكم بلو بقول تانا كوا يلنا نبلو السوراسي إيفولوشن هذا اللهم وينه يا كي السوراسي إيفولوشن كذابو حالا ثم ساسا ينقر أي تنا وين ده زيرو نبرو شالك أكين كذابو حالا سمتنا ليه إيفولوشن كسبلو بروسس ميهرنا عن أجر كولابس بعد الرجع بجزي بعد لبس جزي يعني إيفولوشن ما فات إن نام إرجنسي مستد أسفل لقينا هو يميل كونه يني إيشو بقول تاني هذا الرجال مو كشالك أو مالفو يزي عندنا مكربت ميبال وتفان نوتش بس أوفني قلت وتبعهن وجزي مانيفيستو عايش على الجنب بلاو لما المانيفيستو عندي نورتش عايش على الجال عايش على الجم يميلون ونجي بعهن وجزي مكراكر يعلب على وين يلم يميلوا على ممكن يتم بقلت فانو يلو ترى على يميلوا تنم دبوا ليس جنال شالو exactly إذا بردوا فروف ورزانو ميهرو شكر لهم بزانا بقالن يعلن يميلوا ولا في تمتار سو بزانا بقى ولا قلتهاو ጥያቄው ነው ይዘዋልላ የሁለተኛው ነው እኔ ተጠየቅኩት መሰለኝ አዎ ራሱን አንድ ራሱ አንድ ያለው ነው በሌላው እንዴት ይታመላል እንደነጻውጪ ይሄ አንድነት እንዴት ነው ምናየው ነው መጀመሪያ በፋኖ ደረጃ ነው በፋኖ ሁኔታ ነው ማየው አዎ በፋኖ ሁኔታ ቆነ አንድ ራሱ አንድ ያለው ነው በሌላው ማህበረሰብ ኢትዮጵያ ማህበረሰብ አንድነት የሚባለው ምንድነው መገለጫው ነው እንግዲህ የተለያየ እዝ ኖሮ በዛ እዝ መንቀሳቀስ አንድ እነት ማሰኘው ነው ብዬ አላስብም እኔ አሁን እዚህ ብቻ ሳይሆን የሚናገሩት ራሱ በመዳረሻም በአላማም ሊስተምሩኝ ይችላል አንዳንድ ነገሮች ይኖራሉ እኮ ብያለሁ ግን ፋኖ ኮዙ አንድ ነው አማራ ህዝቡ ጥያቄው ግልጽ ነው ያንን ጥያቄ የተነሳው ደግሞ የአማራ ህዝብ ነው ይዞ የተነሳው በዚህ አንድነት አለ አሁን ሌሎች ሊያጠናክራቸው የሚገባቸው ነገሮች አሉ ምንድናቸው የተለያየ አደረጃጀቶቹን በአንድ እዝ ስር የመሰብሰቡና ይሄ ብዙ ሰው የሚጠይቀውን አንድ ፒአር ኖሮ አንድ ምናምን ኖሮ ከዛ ሆሪዞንታሊ ከሌሎች የሚገናኝበትን ሁኔታ ማቀናጀት ነው እሱ እየተሰራበት ነው ያለው እየሰሩ እንዳሉ በትክክል አውቃለሁ ከዛ ውጪ ግን የተነሳበት ኮዝ ያሰባሰበው ኮዝ አንድ ነው የአማራ አካባቢ ሸዋ አካባቢ ያሉ ከጎንደር መጥተው ነው ከጎንደር ፋንዶች ናቸው የሚያግዟቸው ጣርማብር ላይ ሲሰፍሩ ምንድነው ይሄ ሰላድንጋይ ላይ የሚተጋገዙት የሸዋው ወሎ ይሄዳል ይሄ አንድነታቸው ነው የሚያሳየው ስለዚህ እንደ ተከፋፈለ አድርጎ ማሰብ ትክክል አይደለም ይሄ ነባራዊ ሁኔታን የሚያሳይ አይደለም የፋኖ ማኒፌስቶ ጉዳይ አለመለስበትም ፋኖ አለው
አለው አለው ይሄንን ያለውን ማኒፌስቶ ግን እንግዲህ ከሚመለከታቸው ሰዎች ያገኙ አስተያየት መስጠት ነው ለምን ፐብሊክ አላደረጋችሁም ብሎ መጠየቅ ጥሩ ነው እንግዲህ በPDF ለምን ነው ኦንላይን ያለቀቃችሁት ምናምን የሚለው ነገር መጠየቅ ያስፈልግ ይሆናል ግን የለህም ብሎ ደግሞ እንትን ማለት ይሄ ትክክል አይደለም ኢትዮጵያን ወደ ኋላ ማየት መቻላል አሁን የኢትዮጵያ ጥያቄ ቀጫጭን ጥያቄዎች አሉ። የፕሪንሲፕል ለውጥ ጥያቄዎች ናቸው። አሁን ምንድነው የህገ መንግስት አሜንድመንትም እኮ አይደለም። ሪቪዥን ነው። ሞገስ ደግሞ የህግ ሰው ስለሆንክ ታውቀዋለህ። ሪቪዥን ኮንስቲቱሽናል ሪቪዥን ደግሞ የሐሳብ ክለሳ ነው የሚጠይቀው። ሐሳብ ነው ምን ከልሰው መጀመሪያ። አንድ የህግ ባለሙያ አንድ ጊዜ እንትና ናቸው ዳኛ ፍረህይወት ዋሽንግተን ተገናኝተን ሲናገሩ ምን አሉ? ብዙ ጊዜ ኢትዮጵያ ውስጥ ምናወራው የህግ የበላይነት ነው ያ ሐሳብ የበላይነት ነው የሚቀድመው ህግ እኮ መሬት ማስቆንጠጫ ነው እና አስቆንጥታ አድርጋት አድርግም ነው የተበላሸ ሐሳብ ህግ ካደረግ ነው ስለ ህግ የበላይነት ምናወራ በዛ የተበላሸ ህግ ላይ ዋጋ የለውም ማለት እና ብዙ የተበላሹ ነገሮች ናቸው ኢትዮጵያ ውስጥ ያሉት እና እነዚህ ሰዎች የግድ መነጋገር አለባቸው የኢትዮጵያ እንኪያስ የኢትዮጵያ አጣፈንታ የሚወሰነው በእነዚህ ሰዎች አንድ ላይ ተቀምጦ በመነጋገር የግድ ነው ይሄ ስለዚህ ያ ፕላትፎርም አገሪቱ ያንን ድግስ መደገስ አለባት ትግላችን ወደዛ ነው መሆን ያለበት ነው ግን ዋናው ኢምፖርታንት ነገር ምንድነው ፋኖ ቅድም የጠየቀኝ ፋኖም ብቻም ሳይሆን ይሄ ምንድነው አንድ እጅ ጉዳይ ብቻ አይደለም ፋኖ ይሄንን ብቻ ማድረግ አለበት ሳይሆን በሌሎች የፖለቲካ ኃይላት ሞክስት መካከል ፋኖም ሁሉም አንድ በዚህ ሰዓት ማድረግ ያለባቸው ለትብብር ማድረግ ያለባቸው ነገር የሚመስለኝ ቀድም ያልነው ነው ይሄ እነዚህን አጀንዳዎች አሁን አሏቸው ሚሎችን አጀንዳዎች ማሳደር አንድ ነገር ማቀስቀስ እናሳድርና ለጊዜው ይሄን የሽግግር ፕላትፎርም እናቋቁም ነው ኢትዮጵያ የግድ ሽግግር ውስጥ መግባት መቻል አለባት አንዱ ትልቁ የኢትዮጵያ ሽግግር የችግር የሽግግር መንግስት አለማየታችን እኮ ደርግም ታቆት ነው ሰተት ብሎ በጃንዌ ጋራ መላላኪ ስራ እየሰራ ገባ ቀስ ይያለ የሚፈልገውን በሳቸው ፈቃድ ስም መፈጸም ጀመረ ቀስ ይያለ ግሩን እንትን አጠናከረና ገብቶ የሚፈልገውን አደረገ ከዛ ሽግግር ነኝ ያለ ሽግግሩ ሲያልቅ ደግሞ አሁን ሲቪል ሆኛል ይሄደግ መጣ the same አብይ ሲመጣ ደግሞ እንዳለ ተቃዋሚዎችን እየበላ ነው የመጣው ታስታውሱ እንደሆነ ወደ sultani ሲመጣ ቲም አብይ ቆ ሲመጣ በሌላው ዓለም ህዝባዊ አመጽ ሲነሳ የኦሮሞ ህዝብ ያሁሉ ህዝብ ተነስተ ሲታገል ያማራ ህዝብ ሲታገል የተቃዋሚ የፖለቲካ ፓርቲዎች መፋፋት ነበረባቸው ሌላ ሀገር እንደዛ ነው የሚሆነው ህዝብ ተቃውሞ ሲያይ እንትን ሲል ተቃዋሚ ፓርቲዎች ያድጋሉ ደጀን ያገኛሉ ኢትዮጵያ ውስጥ ለተቃራኒው ነው ውጤት የተመዘገበ ሰማያዊ ፓርቲ ፈረሰ አንድነት ፓርቲ ፈረሰ መኢአድ ፈረሰ በሙሉ የተቃዋሚ ኃይሎችን በላና አብይ መጨረሻ ላይ እኔ ብቻ ነኝ ማሻግራቸዋል ከዛ ደግሞ ሌላው ሰው አጨበጨበ በቃ ትክክል ነው ተባለ ያው ኢንክሉሲቭ ያልሆነ ሽግግር ለማየት ያደረግነው ሙከራ አደናቅፎ ጥሎናል አሁን እነዚህ የተለያዩ ኢንተረስቶች የተለያዩ ወንድሞቻችን ቁጭ ብለው የሚነጋገሩበትን ስርዓት እሱ ላይ ነው መስራት ያለብንና it is possible ለኔ possible በደንብ ይቻላል በደንብ የሚነጋገሩ መንገዱም ወደ ሽግግር ማቀፍ መሄድ ነው ለሱ ደግሞ ትብብር ያስፈልጋል ጥሩ ዶክተር ዮናስ የገሩ ነገሮችም ካለ ጨምርና የማጠቃለያ ቅድም ስለወር ስርክ ሰዓት በጣም ይቅርታ ቅድም ላቋርጥ አይደለም በድጋሚ ይቅርታ እንትን የመፍቴውን ያለ ቦታው ስለመጣውት ነው እንግዲህ ሽግግሩን አንጠልጥለን የተው ነው ቅድም አሁን ተመለስበት አለ ብዙ ጊዜ ያው ውይይት መኖሩ ባጭር ጊዜ በዚህ መልኩ መወያታችን በጣም ደስ ብሎኛል እናንተም እሺ ስላላችሁና ሐሳባችሁን ስላጋራችሁ ሰው መወያየቱ ራሱ አንድ ነገር ነው ያሳብ ልዩነት በመጨረሻ ላይ በሽግግሩም ላይ ሌሎች ነገሮች ላይም አሉ እሱ ለአድማይ ተመልካቾች እንተዋለን አሁን ከዚህ ከገባንበት የፖለቲካ ቀውስ ሌላውን እንተው የማህበራዊን ኢኮኖሚውን ለጊዜው እንተውና ከገባንበት የፖለቲካ ቀውስ እንዴት እንውጣ አጭር የመፍቴ ሐሳብ የሾርት ተርም ምንድነው የሚመስል ዶክተር ዮናስ ኢንስሪ ሚኒትስ ቀደም የተውቀው ላይም አንድ ደቂቃ ውስጥ ደም ይችላል ደግሜ አይ ቲንክ መነጋገር ይሆንብኛል የአማራው ኃይል ለውጥ ሊያመጣ የሚችለው ለውጥ ፎርስ ሊያደርግ የሚችለው የፖለቲካል ፕላትፎርም ስለሚኖር ሲኖር ክሪ የሆነ የፖለቲካል ፕላትፎርም ደግሞ ሶስት መንገድ አለው ኢምፖርታንሱ በሶስት አቅጣጫ ነው በመጀመሪያ ደረጃ ለአማራ ህዝብ የፋኖን እንትን የደገፈው
ይሄ ብቻ ነው በቃ ይሄ ብቻ ነው ያለን ራሳችንን ለማዳኛ ከሚል በተፈጠረበት ግፍ ግድያ ጭፍጨፋ የተነሳ ነው ያ መጀመሪያ ነው እንጂ መጨረሻ መሆን የለበትም የአማራ ህዝብ የበለጠ በፋኖ ዙሪያ ሊሆን የሚችለው የሞራል የፖለቲካ የመሳሪያ የሰው የማቴሪያል ድጋፍ እየቀጠለ ሊመጣ የሚችለው የፖለቲካል አጀንዳው ክሊር ሲሆንና ክሊር የሆነ መውጫ መንገዱን ማሳየት በሚችልበት ጊዜ ነው ኢቭን ወዘና አማራ ማለት ነው ሁለተኛ የአማራውን ፖቴንሻል የፋኖን ፖቴንሻል ሙሉ ለሙሉ እንዲወጣ ሊያደርግ ደግሞ የሚችለው የአማራውን ህዝብ ከኋላው በአይዲዮሎጂው በፖለቲካል አጀንዳው በስትራቴጂው በሮድማፑ ከኋላው ካደረገ በኋላ ሌሎችን ህዝቦች ደግሞ አስተባብሮ የሚያመጣበትና ከነሱ ጋራ ደግሞ ሁለተኛውን ማኒፌስቶ ማለትም የኦፖዚሽን ማኒፌስቶ የኢትዮጵያ መንግስት ጋራ ፊት ለፊት የሚደራደርበትም ይሁን የሚጋጭበትም ይሁን ያንን ፕላትፎርም ሲፈጥር ነው። ሶስተኛው ይሄ ኢምፖርታንት የሚያደርገው ምንድነው? በአሁኑ ጊዜ የኢንተርናሽናል ኮሚኒቲው ሮል ለሚመጣው ለውጥ አንደርማይን ማድረግ የለብንም። ይሄ ብዬ ነው የኢትዮጵያ ህዝብ ያው በዚህ በኖም ለብለብ ደም ሲፈላይ ቆየ ስለነበረ የኢንተርናሽናል ኮሚኒቲው ለውጥ ለማምጣት ያለው influence and leverage መጠቀም ይችላል አለበት በአሁኑ ጊዜ የኢንተርናሽናል ኮሚኒቲው አብይ እንዲሄድ ይፈልጋል ወይንም አብይ ተገፍቶ ፖሊሲውን እንዲያስተካክል ይፈልጋል አብይ እስካሁን ድረስ በስልጣን ይኖርበት ዋና ምክንያቱ ያንን ስልጣን ሊቀበለው የሚችል የፖለቲካ አጀንዳ ያለው የፖለቲካ ስትራቴጂ ያለው መውጫ ያለው ስታቢላይዚንግ ፎርስ የኢንተርናሽናል ኮሚኒቲው ስላላየ ነው ፋኖ ራሱን እንደዛ አድርጎ አቅርቦ ቢሆን ኖሮ by now ብዙ የኢንተርናሽናል ድጋፍ ይኖርት ነበር ስለዚህ የአማራን ህዝብ ከኋላ ስታደርግ የኢትዮጵያን ሌሎችን ብሔር ብሔረሰቦች የነሱን ኮንፊደንስ ስትወስድ የኢንተርናሽናል ኮሚኒቲውን አብይ ዲስትራክቲቭ ፎርስ ነው ኢትዮጵያን ብቻ ሳይሆን ሪጅኑን በሞላ ዲስታቢላይዝ ሊያደርግ የሚችል ኃይል ነው ብለህ ስታሳምን በ2018 ነገዱንና እንለማን ግዴለም ግፉኛ እንረዳቸዋለን ብለው ማን ነው ቲፒኤልኤፍን እንዳሰጡ የኢንተርናሽናል ኮሚኒቲው ራሱን የቻለ ሚና ሊኖረው ይችላል እነዚህን ካደረግን በኋላ ሊመጣ የሚችለው ለውጥ ምንድነው ኢቭን ዊዝን ዚስ ፎርም ኮአሊሽኑ አንድ ኃይል ሊይዞ ሊወጣ ይችላል አይዘር መንግስት ሊቀይር የሚችልበት መንገድ እንደለማና እንደ ገዱ ጊዜ whether within the system or outside of the system መንገድ ሊኖረው ይችላል በመጀመሪያ ደረጃ ሁለተኛ ደረጃ ደግሞ short of that የአማራን ህዝብ ድጋፍን በጣም ስታጠናክር የሌላውን ህዝብ ድጋፍ በnational opposition coalition ፈጥረህ ኃይል የpolitical base ስትፈጥር የinternational community-ውን እምነትና ድጋፍና confidence win ስታደርግና ከነሱ ድጋፍ በመታገኝበት ጊዜ ከአብይ ጋራ ለመደራደር ያለ እድል ሰፊ ይሆናል እዛን ጊዜ ደግሞ ምንድነው አጀንዳችን ምንድነው ጥያቄያችን አሁንም እንደገና ድገምና በጁላይ ላይ የጻፍኩት እነዚህ ተቀዳሚ ጥያቄዎች ፕሪኮንዲሽን መሆን አለባቸው ያልኩታል ያ የኔ ሪኮመንዴሽን ነው የአማራ ህዝብ ደግሞ ያንን አውጥቶ ከዛ እንደገና ተሰብስቦ ከሌሎች ህዝቦች ጋራ እነዛን ነገሮች አውጥቶ ያንን سنፈጥር ነው ፖለቲካሉ ራይት ነው ለለውጥ የምንለው አሁን ያለንበት ኤንትሮፒክ ኬኦስ ነው ኤንትሮፒክ ኬኦስ ፊዚስቶች የሚሉት ምንድነው የት ሊደርስ እንደሚፕሬዲክት ሊደረግ የማይቻል ኬኦስ ውስጥ ነው ያለነው ያንን ኮንትሮል ምናረግበትን ደረጃ ማምጣት አለብን ለዛ አይተም ነምበር 1 the most critical thing is የማራውን አጀንዳ ማውጣት ነው ሳይኖረው አለ ማለት ወይንም ደግሞ አሁን አያስፈልገውም ማለት ይጎዳዋል እንጂ አይጠቅመውም።